ሰላም ሰላም ውድ ተመልካቾች እንደምን ከረማችሁ በእያላችሁበት እግዚአብሔር ጸጋና ሰላም ይብዛላችሁ ይህ መኃልየ ሕይወት የእናንተ ፕሮግራም ነው በሕይወት ቲቪ ብቻ ዘወትር እሁድ ከ9 ተኩል ጀምሮ ወደ እናንተ የሚቀርበው ፕሮግራማችን ዛሬም ጀምሯል በውቢቱ ኢየሩሳሌም በቅድስቲቱ ሀገር በውቢቱ ኢየሩሳሌም በቅድስቲቱ ሀገር እናምናለን እኛ በጌታ ለዘላለም እንድንኖር አልፈን ሞት መንደር ከዚያ ወዲያ አልፈን ሞት መንደር ስጋ ከኛ ተገፎ አሮጌ ሁሉ አልፎ እንለወጣለን ጌታን እንለብሳለን ይህን መዝሙር የዘመርኩበት ምክንያት እንዲሁ አይደለም ዛሬ እጅግ በጣም የተወደደ እንግዳ ወደ ስቱዲያችን ጋብዣለሁ እንግዶች ማለት ነው የዚህ መዝሙር ባለቤት የሆነው ወንድማችን አባታችን ታላቅ አባታችን በኢትዮጵያ ወንጌል አማኞች ታሪክ ውስጥ በጣም ትልቅ አሻራ ያለው በዝማሪ አገልግሎቱ የምናውቀው ዘማሪ ፓስተር ሸዋየ ዳምጤ ዛሬ ወደ ስቱዲያችን ጋብዣላችኋለሁ እንዲሁም በአኮርዲዮ ያገለገለ የነበረው ወንድማችን አባታችን አሁን አባት ሆኗል ብርሃኑ ከበደ በመካከላችን አሉ እንኳን ደህና መጣችሁ ወደዚህ ስቱዲዮ የመኃልየ ሕይወት የቴሌቪዥን ፕሮግራማችንና በኢትዮጵያ ቃለ ሕይወት አጠቃላይ እንግዲህ ምእመናን ስም እንኳን ደህና መጣችሁ እላለሁ እንኳን ደህና ቆያችሁ እናመሰግናለን ስለጋበዛችሁ ተባረኩ በጣም መልካም ጊዜ ከነሱ ጋር እናሳልፋለን አንዳንድ ነገሮችን እንወያያለን እንጫወታለን በድጋሚ እንኳን ወደ ስቱዲያችን በሰላም መጣችሁ ማለት እፈልጋለሁ አሜን ዛሬ እንግዲህ ምን ጫወታቸው ነገሮች በጣም ብዙ ናቸው ከሁሉ በፊት ግን እኔ ጥቂት ስለ ፓስተር ሸዋዬ ዳምጤ መዝሙሮች ጥቂት ነገር ማለት ፈልጋለሁ በዚህ ዘመን ላላችሁ ወጣቶች በተለይ በጣም ጠቃሚ ነው ብዬ ስለማስብና በጣም በልጅነቴ ነው አባቴ ቤት ካሴቱን ያመጣ ያሰማኝ የነበረው ገጠር ነው የነበረው በዛን ጊዜ ከውሳና ከተማ ወጣ 17 ኪሎ ሜትር ወጣ ብላ በመትገኝ ገጠር ከተማ የገጠር መንደር ማለት ነው እና በመትሽከረከር ቴፕ እንደዚህ እና ካሴቶቹን እንሰማ ነበር በጣም የሚገርም ህይወት የተካፈልንባቸው ዝማሪዎች ናቸው በዛ ዘመን እኔ በፍጹም ልረሳቸው አልችልም በልጅነት በጣም በብዙ የእግዚአብሔር መንገድ ያሳደጉን ዝማሪዎች ናቸውና እነሱን ዝማሪዎች አልፎ አልፎ እንግዲህ ሁሉንም ባይሆን ቢያንስ ወደ 13 አልበም ነው እና ከሌሎች ከኮሌክሽን ከወጡ ባሻገር ወደ 13 አልበሞችን ለኢትዮጵያ ቤተክርስቲያን ያበረከተ 14 አልበሞችን አሁን ለኢትዮጵያ ቤተክርስቲያን ያበረከተ ታላቅ ዘማሪ ነው ያው በአገራችን እንደሚታወቀው እንደዚህ አይነት ትልልቅ ሌጀንደሪ የሆኑ ሰዎችን አገልጋዮችን በሌላ ሀገር እንኳን ቤተክርስቲያን መንግስት ራሱ በብዙ አዋርድ ያደርጋቸዋል በብዙ ነገር ያገለግላቸዋል እኛ ሀገር ያው ይሄ በጣም ልናስተካክልና ልንታረም እግዚአብሔር ሊረዳን ከሚገባ ነገር አንዱ ይሄ ነው ብዬ አስባለሁ ትልልቅ ፕሮፋይል ያላቸው በጣም ትልልቅ ነገር ለኢትዮጵያ ቤተክርስቲያንም ለህብረተሰቡም ያደረጉ ሰዎችን ብዙ ጊዜ ብዙ አናገለግላቸው መልሰን ሪኮግናይዝ አናደርጋቸውም ይሄንን ነገር ቀጣዩ ትውልድ በጣም መስራት አለበት ብዬ አስባለሁኝ ዛሬ እስቲ እኔ ይሄን አልካልኩኝ ወደ እንግዶቼ ልሰዳችሁና ራሳቸውን ያስተዋውቁ እስቲ ወጣቶች በተለይ እናንተን ኮንሲደር አድርጌ ላውራ ምክንያቱም የኢትዮጵያ ቃለ ሕይወት ክርስቲያን ወጣቶች አገልግሎት ስር ነው ይሄ የሚዲያ ያለው ማለት ይሄ ፕሮግራም መኃልየ ሕይወት የሚቀርበውና ከኢትዮጵያ ቃለ ሕይወት ሚዲያ ክፍል ጋር በመተባበር ማለት ነውና ፓስተር ሸዋዬ ዳምጤ ማን ነው የሚለውን ነገር እስቲ በአጭሩ ራሳቸውን እንዲያስተዋውቁ ጋብዘላችኋለሁ ፓስተር እስቲ ስለ ራስህ ጥቂት ነገር በጌታ የተወደዳችሁ ኢትዮጵያውያን ኤርትራውያን ባለም ዙሪያ በሀገርም ውስጥ ያላችሁ የጌታ እግዚአብሔር ሰላም ይብዛላችሁ
ወንድሜ በእውነት የሙዚቃ ባለሙያ የዚህም ደግሞ ዝግጅት አዘጋጅ ወደዚህ ስለጋበዝከኝ እኔ በቅድሚያ ጌታን በእውነት ስላንተ አመሰግናለሁ። እግዚአብሔር ይባርክህ ያስፋልህ ይብዛልህም። እኔ ፓስተር ዘማሪ ሸዋዬ ዳምጤ ይባላለሁኝ። የኢትዮጵያ ቤተክርስቲያን ሀብት ነኝ። ራሴን እንደዛ አርጌ ነው ማገልጠውና በዓለም ዙሪያ ያላችሁ አገልግሎት እዚህ እንዲደርስ እድሜ እንዲረዝም በሁሉ ነገር በጸሎታችሁ ባላችሁ ነገር ሁሉ ስትረዱኝ ስታግዙኝ የነበራችሁ ወገኖች ጌታ ይባርካችሁ። እኔ ፓስተር ሸዋዬ ዘማሪ ሸዋዬ ዳምጤ ይባላለሁ። በጣም ነው ፓስተር የምንወድ የኢትዮጵያ ወጣቶች የኢትዮጵያ አማኞች ሁሉ በዘማሪ በጣም ተጠቅመዋል። አንተ መታቃቸውም አማታቃቸውም ብዙ ምስክርነቶች በዘማሪ አገልግሎት እንደሚኖሩ ምንም ጥርጥር የለኝም። ማንንም ሊገባባቸው የማይችላቸውን ጥሻዎች ማንንም ሊደስባቸው የማይችላቸውን ገጠሮች አገልጋይ በእግሩም በፈረስም መግባት ያልቻሉ ቦታዎች አንተ ካሴቶች እየገቡ ተስፋ የቆረጡትን ተስፋቸውን ዓለም ለመዋል ይሄ ለአንተ ትልቅ ክብር ነው። ይሄ ምንም ባለፍክበት መንገድ ሁሉ ባደረከው ነገር እየኮራህ እግዚአብሔርን ያመሰገንክ ቀሪ ዘመንህን ሁሉ በእግዚአብሔር ቤት እንድትጨርስ ነው እምነታችን። በጣም እግዚአብሔር ይባርክ። በጣም we are እኛም በጣም ክብር ይስማናል እንደ ቃለ ሕይወት ቤተክርስቲያን ሚዲያ በመካከላችን በመገኘት እንዲሁም ደግሞ ወንድሜ ብራኑ ከበደ በርግጥ እዚሁ ቢሮ ነው እንግዲህ አብረን የምንውለው እሱ በልማት አንተ በልማት ህንጻ ላይ ስፖርት ፍሬንድስ ላይ ነው የምታገለግለውና ዛሬ ደግሞ የኛ እንግዳ ሆነ የፓስተር ሸዋዬ ዳምጤ ደግሞ አይ ቲንክ ከቁጥር 1 እስከ 3 ከ3 እስከ 6 ከ3 እስከ 6 ያሉትን መዝሙሮች አኮርዲዮን በመጫወት በጣም ጎበዝ አኮርዲዮኒስት ነው። በነገራችን ላይ እዚቹ ግቢ ሆነን እንግዲህ ዛሬ በመገናኘታችን ደስ ብሎኛል። በዚህ አይነት መልኩ ማለት ነው ጥቂት ስለራስ የምትለው ነገር ካለ እግዚአብሔር ነው አመሰግናለሁ። ምክንያቱም በጣም ከመወደው ሰው ጋር ከ40 አመት በኋላ እንግዲህ እድል አገኘን ማለት ነው። አጭር ጊዜ ቢሆን ከዚህ በኋላ ያለውን ደግሞ ጌታ ያውቃል። እና ብርሃኑ ከበደ ባላለሁ በርግጥ እኔ ስፖርተኛ ሆኜ ኖርኩኝ አልፎ ተርፎ ሙዚቀኛ ሆኜ ያገለገልኩኝ ሙዚቀኛ ነኝ ስለ እየፈራሁ ነው ምክንያቱም አኮርዲዮን ተጫወትኩት። ስለዚህ ትልቅ ሙዚቀኛ አይደለሁም ቢሆንም እግዚአብሔር በጊዜው ይሄን እድል ሰጥቶኝ እንዳገለግሎናል። ተወልጄ ያደኩባት ቤተክርስቲያን ብርሃን ወንጌል ትባላለች። እዚህ ቄራ አካባቢ ተወልጄ ስላደኩኝ እዛ ቤተክርስቲያን አባል ነበርኩና ከወንድሜ ጋር ስንገናኝ እዛ በነበርኩ ጊዜ ነው አብረን እንግዲህ አገር ያካለል ነው አብረን የተጓዝ ነው። እና ከዛ ባለፈ አሁን ባለውበት ሰፈር ገነት ቤተክርስቲያን አባል ነኝ። ምክንያቱም ባለቤቴ ገነት ቤተክርስቲያን ልጅ ስለነበረች እሷ ሙዚቀኛ ነበረች። ስለዚህ የሪድም ተማሪ ስለነበረች እሷ ያንን ኳየር ታገለግል ስለነበረ እሷ ስትወልድ ያንን ኳየር ለማጀብ እድል አገኘውና የመጀመሪያውን ካሴታቸውን በዛው ኳየር ሆኜ ቀረሁ እዛ እና የተወሰነ ጊዜ አገለግያለሁና ባጭሩ ይሄ ነው። ስፖርት ፍሬንድስ አገልግሎት ነው ማገለግለው ባጭር ቃል ቤተክርስቲያን ሰው በግልጽ መናገር ምን ይችላል ቃል ይወድ ደግሞ መጀመሪያውም ተጠቃሚ ስለሆነ ይስተዋቀዋለች በወንጌል ለማድረስ ስፖርቱን ምን ተጠቀምበት መንገድ ስለሆነ ማለት ነው። ስለዚህ በዚህ ምክንያት እግዚአብሔር ብዙ ከፍታዎችን አሳይቶኛል። እንግዲህ ፓስተር እንዳለው ከዛሬ ብዙ ከሃይ በላይ ቤተመረቶችን ስለምናገለግል ዛሬ ሁሉም ሆነናል ማለት ነው። እኛም ሳናስበው እንግዲህ በአሁን ሰዓት ስፖርት ፍሬንድስን ጀማሪውም አንዱ ነኝ። ስፖርት ፍሬንድስ ከዚህ በፊት አልነበረም። ኢትዮጵያ ተወልዶ የሄደ አገልግሎት ነው። ለብዙዎች ከውጭ ሲመጣ ነው አገልግሎትን የሚያውቁትና ይሄ አገልግሎት ግን ከኢትዮጵያ ወጥቶ ሌሎች ዓለም የተረፈ ነው። በስፖርት ወንጌል ለመስበክ ነው። አዎ ስራው ምን ያህል አጥቢያዎች በዚህ ወደ 80 አጥቢያ እንደተተከለ። አዎ ከእናንተ የእናንተ ብቻ ነው እሱ የቃል ህይወቶች የተወሰኑ ቁጥሮች እንደዚህ እንደሆነ እናውቃለንና ኤንዌይ ስትራቴጂው ለቤተክርስቲያን ሰዎች እንዲነገር እንጂ ክሎዝድ ካንትሪስ በመንራቸው ሁሉ ምን ተቀምበት መንገር ነው ቀላል ነው። ና ያ አይደለም ለኢትዮጵያ ብሔራዊ ቡድን ያተረፍናቸው ልጆች አሉ ማለት ስማቸው ቢጠራላቸው በዚያ አገልግሎት አድርገው ጌታን አውቀው ያገለግሉ ብዙዎችም አሉና እንግዲህ ወደዚህ ከገባን እሱ ራሱን የቻለ ብዙ ታሪክ ስለሚኖር እሱን እግዚአብሔር ራይ ሰጥቶን ያገለግልኖርና ስራ እንትቼ ለማትስራ ከወንድሜ
ፓስተር ሽዋጅ ጋርም ሰርተናል ጭር ጊዜ እንጂ በልማት ስራ ውስጥም ያንን ትቼ ወንጨሻ ላይ እስከ አሲስታንት ዳይሬክተር ድረስ ነበርና እሱን ተታን ነው አገልግሎት ይጀምር ነው። እኔም ጌታ ጠርቶኝ ነበር። የተወሰነ ዘመን ግን ሳጅብ ኖርኩኝ ሊታጀቡትን በኋላ ወደዚህ ከኛም ስፖርተኛም ንበል ወይስ አው እንግዲህ ከደሃል አይ አልካድኩም። እንግዲህ ለፓስተር ታምራት ማይላ ፓስተር ታምራት አይደለም ጓደኛዬ ነው አብሮ አደገኝ ነው እንግዲህ ስለሱም ሲጫወት ኖር ያለው አንዳት ቢያምን ብን አንድ ሰፈርም ነው ያደግነውና እንግዲህ ለሙዚቀኞች ሲጫወት ኖር ያለው ለብዙዎቹ በወቅቱ እና ለማንም አቬለብል ነበርኩ ሸልፍ ላይ ተቀመጠ የፈልገው ሰው የሚወስደን አይነት ሰው ነበርን እና ጥሩ ዘመን ነበርና እንግዲህ በኋላ እናወራዋለን። ጌታና መሰግናለሁ ለኔ ትልቅ ክብር ነው ዛሬ ወንድሜን አብሬ በማግኘቴ። አሜን። በእውነት ከልቤ ነው ማለት ማለት በህይወቴ ማግኘው አይመስልኝም ነበር ደግመን እንዲህ ነደል መናገኝ አይመስልኝም ምክንያቱም አሁን አኮርዲዮንም አይፈልግም ትውልድም ስለማይፈልገው ስለዚህ anyway ዲጂታል ዘመን ስለሆነ ስለዚህ ግዴለ ማዳምጡን ዛሬ ልበል። አይ በጣም ያኩርዲዮ ሪቫይቫል እንደገና ይነሳል። ዋው በጣም ደስ ይላል። ፓስተር ወዳንተ ለምጣና እንዴት ነው ከመጀመሪያው ወደ ዝማሬ ከዛ በኋላ በጌታ ወደ ጌታም ስትመጣ ያለውን ነገር ባጭሩ ንገረንና ይሄ ለብዙዎች ትምህርት ለብዙዎች የህይወት አናውቅም ማን በዚህ ሰዓት እንደሚጠቀም ስለማናውቅ እስቲ እንዴት ነው ጌታ የጠራ ምንድን ነው የገጠመ ከዛ በኋላ? ክብር ለጌታ ይሁን። በዮሐንስ ወንጌል ምዕራፍ 1 12 ላይ ወደ ገዛ ወገኖቹ መጣ አልተቀበሉትም ለተቀበሉት ግን በስሙ ለሚያምኑት የእግዚአብሔር ልጆች ሆኑ ዘንድ ስልጣንን ሰጣቸው ተብሎ እንደተጻፈ እኔ ወደ ጌታ አልመጣሁም ጌታ ግን ወደ እኔ መጥቶ ወደ ራሱ አስጠጋኝ። መኪና አደጋን ሰበብ አድርጎ በልጅነቴ ወራት በጭቅላነቴ ወራት ሆስፒታል ገባሁ። ይሄ ብዙ ሚዲያ ላይ ስለመሰከርኩኝ ይሄንን መልሼ መድገም አስፈልጊ አይደለም። በዛ ሰበብ እዛ ሆስፒታሉ ያው ዳብል ሚሽን ነበረው አን የሰውን ሁለንተና የሚያገለግል ላንተ እንግዳ አይደለም ያንተ አባት ራሳቸው ዛይ ይሰሩ ነበር እና ተልኮው ያው ዋናው በቃ ሙሉ የሰውን ሁለንተና ማገልገል ነበር የሆስፒታሉ የአሜሪካን ሜኖናይት ሚሽን በኋላ መሰረተ ክርስቶስ የተባለው ያ ሚሽን የወንጌል አገልግሎት ነው ትልቁ ተልኳቸው እና በሆስፒታል ውስጥ ትራክቶች ይበተናሉ ለማስተማም የመጣ ሊታከም የመጣ ሊያሳከም የመጣ ሁሉ ከዛ ትራክት እየወሰደ ጌታን ያገኘ ብዙ ነው። ሆስፒታሉ ስራውን ከመጀመሩ በፊት ጧት ተነስተው ከዋናው ዶክተር አንስቶ እስከ ታች ጽዳት ሰራተኛ ድረስ የመጻፍ ቅዱስ ያምልኮ ጊዜ ያላቸው መጻፍ ቅዱስ አንብበው ዘምረው ጸልየው ነው ስራም ይጀምሩት። በዛ እንግዲህ አገልግሎት ውስጥ ጌታ አገኘኝ። እዛው አልጋ ላይ ሆኜ ነው እኔ የዝማሬ መንፈስ በላይ የወረደ። ዝማሬ የሰው ጥበብ አይደለም የሰው ያምሮ ጥበብ ችሎታም አይደለም መልእክት ነው። ምክንያቱም ከሰማይ የሚመጣ መልእክት ነው። ትንቢት አለ። የዳዊትን ዝማሬ ስንመለከት በሱም የተዘመሩ በሌሎችም የተዘመሩትን 150ዎቹን መዝሙሮች ስንሰማቸው ስናያቸው ትንቢት አለ፣ መገለጥ አለ፣ ራእይ አለ፣ ትምህርት አለ፣ የወንጌል ስርጭት አለ፣ ታሪክ አለ፣ የትናንቱን እንደገና በዝማሬ ውስጥ ይገለጣልና የሰንፎች ድርሰት አይደለም ዝማሬና እዛው ሆኜ በቃ ውስጤ የዝማሬ መንፈስ ፈሰሰ። ጌታን እንኳን አግኝቼ ውሃ ጥምቀትም ሳልወስድ ማለት ነው እና የሚደረገው ነው የመጀመሪያውን እርምጃ እንኳን ጌታን ተቀብያለሁ ሰይጣንን ከጃለሁ በየሳለል ማለት ነው እዛው ሆኜ በቃ የጌታ መንፈስ ያንድ ላንድ ምስክርነትም ነበር የጀማ አገልግሎትም የጸሎት ጊዜ ነበራቸው በዛውስ ጌታን አገኘ እና እዛው ሆኜ ያው የዝማሬ መንፈስ በላይ ወረደ። ከወጣው በኋላ ሰወጣ ያካል ጉዳተኛ ዱላ ይዤ ነው የወጣሁት። እግዚአብሔር በሚያስደንቅ ሁኔታ ብዙ ሚዲያዎች ላይ ተናገር ያለሁኝ
በሚያስደንቅ ሁኔታ ዱላዬን አስጥሎ ያው እግዚአብሔር ይመስገን የዝማሬ መልእክት ወደ እኔ መምጣትና መፍሰስ ጀመረ። መነዳት ጀመርኩ። በቃ በላይ ለመፍሰስ ጀመረ። ብዙ ሰዎች ዝማሬዎች ይሄን በሙሉ ለቤተክርስቲያን የምትሰጠው ለመንፈሳዊ ድርጅት ነው የምትሰጠው ይሉኛል፣ ለመንፈሳዊ አገልግሎት ነው የምትሰጠው ይሉኛል። 18 አልበሞች በኮሌክሽንም የተሰሩ በዋና እንትንም ደግሞ 14 ወደ 18 አልበም ነው የተሰራው። ያ ሁሉ ለቸርችና ለመንፈሳዊ አገልግሎት፣ ሁለት ሲዲ ብቻ ለወንጌል አገልግሎት። እኔና ባለቤቴ እግዚአብሔር በሰራልን ቤት ወንጌልን እንሰብክ ስለነበረ ገቢ ስላልነበረን ያንን ሰዎችን ጠርተን ጋብዘን ሌሎችን አገልግሎትን ያንን ቸርች ለማጠናከር ሲባል አንድ ሙስሊም ሰው 50 ሺህ ብር ሰጥቶኝ 9ኛውን ካሴት ማራናታ የሚለውን ሙስሊም ነው በጌታ ያልሆነ ሰው ምክንያቱም መዝሙሮቼን ይወድ ነበር። ይሄ ራቁቴን መጥቻለሁ ራቁቴን ይሄዳለሁ በምድር አዎ ራቁቴን ይሄዳለሁ በምድር መነብረታለኝ በዚህ ዓለም መሻዳሪ ነኝ የሚለው መዝሙር ይወዳል። እና ከዛ በቃ እኔ በስደት ናይሮቢ ነበርኩኝ ሰምቶ ማስተሩን እንደላኩ ሰማና ለባለቤቴ እስካሁን ድረስ እኔ ነገር አይሆንለትም እና ማስተር መላኩን ሰምቻለሁ አው በቃ ማአባጂና ይሸጣ ምንም ፍራንክ የለኝም በቃ አንቺ ብሎ 50 ሺህ ብር ሰጣት። 50 ሺህ ብር ሰጣት። በቃ ሰርታ እንድትመልስ የሰጣት መስሏት ነበረ። እና በ15 ቀን ውስጥ ካሴቱ በጣም ውድ ነበር በዚያን ጊዜ ስትመልስለት ነው እኔ እንድትመልሽልኝ አይደለም በቃ እና አብዛኛውን ተሰጣለህ እንደዚህ ነው የምታረገው ይሉኛል። አይ መዝሙሩ የኔ አይደለም እኔ አድራሽ ነኝ። አዎ ትንቢት ከቶ በሰው ፈቃድ አልመጣምና ቅዱሳን ሰዎች ግን በመንፈስ ቅዱስ ተነድተው ተናገሩት ነው የሚለውና ከላይ ነው የመጣው። ትንቢትም አይሸጥም መዝሙርም አይሸጥም መገለጥም አይሸጥም ፈውስም አይሸጥም። ስለዚህ እኔ ዘመኔን ሁሉ እስካለፈው እስከ 18ኛው ሲዲ ድረስ ለቸርች ግንባታ ነው። አንዳንድ ቦታ ልሰብክ ሄድና 12ኛውን ሲዲ ለምሳሌ ደብረ ዘይት ልሰብክም ላገለግል ሄድኩኝ እና ዝናብ ይዘንባል ዝናቡ መድረኩ ላይ ይፈሳል እና በቃ ሰዎች ሴቶች ተነስተው ይወለውላሉ። ከዛ እንጸልይ ያልኩት ህዝቡንና ጸለይን ጌታ ሆይ ምን ላድርግ ስል ሲዲ ስጣቸው 12ኛው ሲዲ ለዛ ነው። አሁን ምን ይመስል እንትን ነው ያለው ያን ብቻ ባይሆን በሌላም ተጨምሮ እና መዝማሬ ከላይ በተመረጡ በተለዩ ለዓላማው በለያቸው ሰዎች ውስጥ እግዚአብሔር የሚያፈሰው ጸጋ ነው። ያ ደግሞ ለማን ነው ስጦታው? ለአካሉ። የትኛውም የጸጋ ስጦታ ለአካሉ የተሰጠ እንጂ የአንድ ሰው መክበር አይደለም። እና በዚህ አይነት ነው እንግዲህ እኔ ጌታ ያው መዝሙር ወዲያው ማለት ይሄ የውሃ ጥምቀት የወሰድኩት በጣም የሚደንቀው ነገር እነ መጓደጃ አባቴን እነ ለምለሙ መስክ ኢየሱስ ነው ኢየሱስ ነው ነጻነቴ እነዚህን ሁሉ ከተቀበልኩ በኋላ ነመታራ መሰረተ ክርስቶስ ሲጠመቁት ከመጠመቄ በፊት ነው የፈሰሰው። የመጀመሪያውን መዝሙር ግን ታስታውሳለህ ፓስተር? መጓደጃ አባቴ ለምለሙ መስክ ኢየሱስ ነው ሷናት አልጋ ላይ መጣችሁ በቃ እና የሚገርመው ነገር አልጋ ላይ ሳይሆን ከወጣሁ በኋላ አዎ አልጋ ላይ ሆኜ ህብረቱም ይዘምረዋል እንደ እግዚአብሔር ፈቃድ ሆኖ በአጋጣሚ ሳይሆን እኔ የተኛሁበት ዶርም አጠገብ ስታፉ ዲቮሽን ታይም ማቸውን እንትን የሚያደርጉበት የተሰብስበው ስራ ከመጀመራቸው በፊት የሚያመልኩበት ክላስ አለ እና እሰማ ነበርና እኔ እንደውም እንደዚህ አሁን ይሄ በጄ እንደያዝኩት የመዝሙር መጽሐፍ መዝሙሮች አሉ እና በምርጫ ነው በዚያን ዘመን መዝሙር 91 መዝሙር ምናምን ተብሎ ነው አልክ መዝሙር 91 ደግሞ የወንድማችን የእግዚአብሔር ሰው አዲስ ወርቁ አንዳንድ ጊዜ ፈተና ሲገጥም የሚለው እሱ መሰለኝ አዎ እሱን በደንብ በቃ እኔ መዝሙር ሁሉ መርጥ ነበር ክላሴ ሆኜ እዛው አልጋዬ ላይ ሆኜ ማለት ነው። እና ክብር ለጌታ ይሁን በዚህ አይነት መልክ ነው የዝማሬ ጸጋ በላይ የፈሰሰው። እኔ ደግሞ አድራሽ ነኝ ለአካሉ ክብር ለኢየሱስ። ምናልባት ፓስተር ጥሩ ነው አንድ ጥያቄ እዚህ ጋር በዚህ ጊዜ ያንተ መዝሙሮች ቢዘመሩ ማለት ቢዘመሩ አንበጉባኤ መዘመር
እግዚአብሔር የሰጣቸውን ዘማሪዎች በጉባኤን ዘምራለን ሁሉም። አውነት ነው። በእነሱ በኩል ይመጣል መዝሙሩ? አዎ። ግን ለቅዱሳን ሁሉ ነው የሚሆነው። ተከክ ላካሉ ያልኩት እኮ ለዚህ ነው። የጌታ ዋጋ መስጋና ነው፣ የአምላክ ዋጋ መስጋና ነው። በእኛ ገና ህፃናት ሆነን በውብቹ ዘምራቸው ናቸውና አሁን ደግሞ እነዚህ ነገሮች ወደ ሪከርዲንግ ወደ ፕሮዳክሽን ተቀይረዋልና ምናልባት ሪዘርቬሽን አለህ ወይ? አንተን ዘማሪዎች ወጣቶቹ ዘምረው በተለያየ ሚዲያ ፕሮዲዩስ ቢያደርጉ ምክንያቱም አንተ በሙዚቃ አምሮ ንብረት ነው የሚባለው በሙያው ግን ዞሮ ዞሮ የራሱ ውቅር አለው ይሄ ፕሮዳክሽኑ ስጦታው ከእግዚአብሔርም ቢሆን በጸጋ ብንቀበልም ለሰው የምናደርስበት መንገድ ግን ያው ምድራዊ ቴክኒክ ነው። አዎ እውነት ነው። እሱ ላይ ግን ህጎች አሉ ማለት ነው። ልክ ወደ ምድራዊ ነገር ሲመጣ የምድር ህጎች ያንን ይገዛሉ። አንድን ዝማሪ እንደራስ አርጎ መዘመር እንደራስ አርጎ ማውጣት ማባዛት እንደዛ አይነት ነገሮች አሉና ምናልባት አንተ ፈቃደኛ ነው ወይ እንደሌሎቹ ዝማሪዎች ወይስ ሪዘርቬሽን አለ የኔን መዝሙር የተዘመረ ሪፕሮዲዩስ እንዲደረግ ፈቃደኛ አይደለሁም ወይም ችግር የለውም የሚለውን ነገር እንዶ በትገልጽላቸው ብዬ ነው። ጳውሎስ እንዲህ አለ፣ ጳውሎስ ተከለ፣ አጵሎስ አጠጣ፣ እግዚአብሔር ግን ያሳድግ ነበር ይላል። የእግዚአብሔር የጸጋ ስጦታ እግዚአብሔር ለቤተ ክርስቲያን የሰጠው ስጦታ በአንድ አካባቢ ተወስኖ እንዳይሄድ ሂደቱ እንደዛ ነው። ጳውሎስ ተከለ፣ አጵሎስ አጠጣ፣ እግዚአብሔር ግን ያሳድግ ነበር። በህብረት ተያይዘን ምን ዘራው ነው እንጂ እኔ ባለ ንብረት አይደለሁም፣ ባለ መብት አይደለሁም። እኔ ማድረስ ነው ፈልገውት ለሌላ ነገር ለብልሽት አይጠቀሙበት እንጂ ቢያደርጉትም እነሱ የዘሩትን ስለሚያጭዱ እኔ ዝም ነው ምለው። በቅርቡ ለምሳሌ አንድ መጠነኛ እኔ የእንትን ዘመን ሰው አይደለሁም ብዙ ወደ ባክዋርድ ነኝ እና ዩትዩብ ቻናል አለኝ እና እዛ ላይ ይሄ ለክፍያ ሲደርስ ኑሮ ከጌታ ከኢየሱስ ጋር የሚለውን መዝሙር መጀመሪያ የለቀቀው ሰው ባለመብት ሆኖ ተገለጠ። እኔ አልደወልኩለትም። እኔ በዚህ ሚዲያ እንደውም ወንድሜ ሙሉ ጌታ ማን እንደሆንክ ቀይትውን ጥቁርትውን አላቀህም፣ እግዚአብሔር ይባርክ ስለለቀቀው ለሰዎች ስላደረስክ፣ እኔም አልደርስበት መንደር ላይ እሱ ደርሶ ህዝብ እንዲሰማው በማድረጉ ደስተኛ ነኝ ደስተኛ ነኝ። ግን ክሬዲት ሊስት ላይ አልጻፈም እንደዚህ ብሎ ነገር የለም። እሱ እንደሆነ እሱ በቃ በስሙ ለቆታል። በቃ እኔ ነው የጠቀሰበትን ጉዳይ የለም። እኔ ያም አይንትን አይለኝም። የኢትዮጵያ ህዝብ ስለሚያውቀው ዝማሬውን ሀብትነቱም የኢትዮጵያ ቤተክርስቲያን ንብረት ስለሆነ ኑሮ ከጌታ ከኢየሱስ ጋር እኔ ምንም አንጃ ግራንጃ ውስጥ አልገባም። ነገም ቢሆን ጸጋው በስቶላቸው ምክንያቱም የአቅሙን ጉዳይ ታውቁታላችሁ። ዛሬ አንድን ሲዲ አስተካክሎ ምን ብሎ ለህዝብ ለማቅረብ መቼም በመጠኑ ቢሆን እኔም እንትን ብያለሁ፣ ብዙ የከፈልኩት ዋጋ አለ እና ይገባኛል። ግን አቅም ኖሯቸው ወደ በለጠ ፍሬ ማሳ ለማድረስ የሚዘሩ ካሉ ጸጋ ይብዛላቸው። ስንት ዓመት ይሆነዋል ኑሮ ከጌታ ከኢየሱስ ጋር ከወጣ? በ68 69 ንጋት ላይ ነው የወጣው። 69 ንጋት ላይ ነው የወጣው። አልሞላው 50 ሊሞላ ትንሽ ይቀረዋል። 69 ንጋት ላይ ነው። እኔ ያው ብዙ ሚዲያ ላይ ስለተናገርኩ አሁን ስለሱ መናገር አይ ምን አይነት ነገር ስላለ መሰለም በዓለም አቀፍ የሙዚቃ ህግ ላይ እሺ 50 ዓመት የሞላቸው የዜማ ስራዎች አይ ቲንክ የኢትዮጵያንም ይመለከታል ኢንተርናሽናሊም ይመለከታል እና የህዝብ ነው ይባላል እና አንዳንድ ጊዜ ወጥቶ ፕሮዲዩስ ተደርጎ በደም የተሰማ ኑሮ ከጌታ ከኢየሱስ ጋር የኢትዮጵያ ቤተክርስቲያን ንብረት ነው እንዳልከው ሁሉ 50 ዓመት ሲሞላው አንድ የሙዚቃ ስራ የህዝብ ነው በቃ ማለት ማንም ተነስተው መዘመር እንደሚችል ነው ማለት በዘፈኑ ማለት ነው። ማንም ተነስተው ያንን ነገር ቢለው ይታወቃል የማን እንደሆነ የሚባል ነገር አለና ያንን ህግ አውቀው አይደለም በርግጥ። ዞሮ ዞሮ ግን ከ50 አመት በታች የሆኑ ነገሮች ሁሉ ግዜ ክሬዲት ሊደረግባቸው ይገባልና ወጣቶች ይሄንን በጣም መማር አለባቸው። ማለት ተገቢ አይደለም ጌታ ላንተ ያልሰጠህን ነገር በሌላ ሰው በኩል የመጣውን ነገር
ሪኮግናይዝ ማድረግ ይሄ የከለዝም ማሪ ነው እኔ በዘምረው ትከብራለ እንጂ ፕላጃሪዝም ይባላል ባይዘው ይሄ በዚህ ጉዳይ በጣም ተነጋግረናልን ያውርቻለሁ ፕላጃሪዝም ማለት ያንድን የሰው የሥራ እንደራስ አድርጎ ማቅረብ ነው ፕላጃሪዝም የሚለው ቃል ፕላጃሪያ ማለት ከባድ ነው ቃሉ ሌብነት ነው የሚለው ትርጉሙ አብዳክሽን ኦር ኪድናፕ አይደለም መንጠቅ መቀማት ነውና እንዴ አይነ ነገር መለማድ የለበትም ቢይ አስበርለው ፓስተር ወነት ነው ግን ባንተ በኩል እኔ ፈቃደኛ ነኝ ፈቃደኛ ነኝ ክሬዲቱን እስጡ እንጂ ጀምሩ ስለዚህ ለእግዚአብሔር ክብር ይጣቀሙበት እኔም ዘምራለሁ ማለት ትልቁ ነገር ለእግዚአብሔር ክብር ይጣቀሙበት ለቤተ ክርስቲያን እድገት ለነፍሳት በረከት ይሁን እንጂ እኔ ተቃውሞ የለኝም ለምን እኔ አድርሻለሁ ማድረስ ብቻ ነው ለዚህ የመረጠኝ ጌታ ለዘላለም ክብሩን ይወሰድ ደራሲውም የዜማውም የግጥሙም ደራሲ ስለሆነ ክብር ለሱ ይሁን አዎ ዘማሪ ነኝ ብሎ በጌታ ፊት ዘማሪ ነኝ ብሎ አገልግሎት ከወጣ እግዚአብሔር ዘማሪ ከእግዚአብሔር ዘማሪ ቢቀበል በጣም ይመረጣል አንዳንድ ጊዜ ግን ያው ድምጻቸው ጥሩ ይሆንና በጌታ ቤት ጥሩ አገልግሎት ያገለግሉና ዘማሪ መቀበል ነገራቸው ብዙ ያው ጌታ ዘማሪ ላይሰጣቸው ይችላል እና የሌሎችን ዘማሪ ቢዘምሩ ኢንተርናሽናሊ ብዙ ተቃውሞ የለውም ያ ነገርና አመሰግናለሁ ለዚህ በጣም ጥሩ ነው ለሌሎችም መልእክት ይሆናል ብዬ አስባለሁ ወደ ብሬ ትንሽ ልምጣና ከፓስተር ጋር ከነበሩት ዝታዎች እንደው እንዴት ነው የተገናኛችሁት? ቅጂውን ስታካሂዱ ከ3 እስከ 6 ያለውን ካሴት ምናልባት በአንድ ሰሞን ይሆናል የቀዳችሁት ሁሉና ማን ነበር የሚቀዳችሁ የነበረው ነገር ቫይቡ የዛን ጊዜ የሪከርዲንግ ቫይብ የዝማሪ አገልግሎት ትራንስፖርት እንኳን እንዴት ነበር የሚለው ነገር እንደው ፓስተር የሚለው ነው ያለመድኩም ያው አይዞ በሰም ነው መጣ እና አብረን ከወንድሜ ጋር የተገናኘ ነው አመት ምርቱን አላስተውስም ግን 69 71 አይ ወይም 771 ልክ ነው 77 ወንጌል ብራሃን አ ብራሃን ወንጌል አ እኛ ጋር ሲያገለግል እዛው አጅበ ነው ከዛ ነው አብረን አገልግሎት መያማ መሄድ ጀመር ነው እና አዎ ልክ ነው 771 ነው እና አብረን እንግዲህ ከዛ በኋላ ብዙ አሳልፈናል ከማስተዋወሰው ሁሉ ጊዜ የሚገርመኝ ናዝሬት ስንት ነበርች ብርማት ሞላም ነበር ትራንስፖርቷ ብርከ 80 ነበር አዎ ብቻ ይሆነች እዚህ ለጋሃር አዎ ልክ ነው 90 ሳንቲም እንትን ነበር ደብረ ዘይት ነበር 90 ምናም ብር አካባቢ ብር ከ10 ሳንቲም ደብረ ዘይት ነበር አዎ ስለዚህ የለኝምና ሱጋ ከሄድኩኝ እሱ ነው የሚያካፍለኛለው ከኪሱ ቁጥ ብር እና ወጣ ያወጣና 3 ብር ካለች የኔ ትራንስፖርት ነው እንት ተሰጠው መጀመሪያ አለ በቃች እናችን ይሰጠኛል መጫና ዘይት ይላል ማለት አው ምን ይድበት አገልግሎት በካለ የትም ቦታ ይደረ ወንጂ ሄደናል የተለያየ ቦታ ያገለግለናል አዲስ ኢትዮጵያ ዙሪያ እንግዲህ ብዙ ቦታ ሄደናል ብርቀት የሚባሉትም ሄደናል የማረሳው ግን የድራሚዮን ነው የጠዛው ጠዛ ያገለግልን ጊዜ ምን ይሆናል ሽዋዬ እኔ ቶርቴ ስለነበረኝ አንድ ቀን ነው ለቀን መቆየት ነበርብኝ እሱ ቀድሞ በናዝሬት ይሄዳል እኔ ከዚህ ተነስቼ ሄዳለሁ እስከ ሻሸመኔ ሄድኩኝ ሸሸመኔ ስደርስ አውቶቡስ የለም ተባለ ያኔ እንትን ነበር ዘመቻ ነበርና መኪናዎች ወደ ጦር ግንባር እየተባለ አውቶቡሶች ይሄዳሉ እና ሸሸመኔ ስደርስ ተቸግርኩኝ እኔ መኪናውን ባገኝ ቀጥታ ጠዛው ድራሜ ያሰርከ ድራሜ በጠዛ በግር ነው የተወሰነች ኪሎ ሜትር ነች መሰለኝ መሄድ አለብኝ እሷን አውቃታለሁ ያው ስለሰማው ስለተናገረኝ ማለት ነው የቀረውን ግን አላውቅም እና መኪናዋ ጠፋች ግራ ገብቶኝ እዛ ወዲያ ስል ግማሽ ቀን እንዳለፈ አካባቢ ዛሬ ስሙን ባላውቀውም ላገኘውም ያልቻልኩት ሰው ነው ግን ምንድን ነው ብሎ ይጠይቀኛል አይ እንዲህ ልሄድ አስቤ ነው ስለው አታገኝም እኔ ሶዶ ነው የምሄደው የሶዶ መኪና አለ ስለዚህ እስከ እንትን ድረስ አብረህ ሂድ እስከ ማዞሪያ አብረህ ሂድ እና እዛ ጋር ተወርዳለህ አለኝና ከፈለልኝ ስንት ብር እንደከፈለ አላውቅም ያ ሰው ምንድን ነው ሲለኝ ነገርኩት እንዲህ አገልግሎት ኖሮ ምናምን አለ ክርስቲያን ይሆን አላውቅም ግን ምንም ችግር የለም ቀላንችን ከፍላለዋል ነጋዴ ይመስለኛል የንግድ ስራ የሚሰራ አይነት ሰው ማዞሪያ ደረስኩኝ ከማዞሪያ ግን ድራሜ የት ነው እኔ አላውቅም
አዲስ አበባ ልጅ ነኝ። ወደዚህ ሆኖ ወደ ቀኝ ሆኖ ወደ ግራ ሄድ ምናምን አሚል ማቆም ነገር የለም። ወርጄ ቆምኩኝ። አማርኛ የሚያናግረኝ ሰው ፈለኩኝ። ከተማ ማከለ አገኘው አንድ ሰው ስጠይቀው በዚህ መንገዱን አሳየኝ። በዚህ መንገድ ነው የምትሄደው አለኝ። ግን መንገዱን ካያስክ ረጅም ነው፣ አጭር መንገድ ግን አለ ገበያተኞች የሚሄዱበት ይለኛል። እና ሲመጡ ሴቶች ያነጋግራቸውና ከነሱ እንድከተል ይደረጋል። እናቶች ናቸው ይሄዳሉ፣ አብሬ ይሄዳሉ። አሳዘንኳቸውና አንድ ቦታ ሲደርሱ የሸንኮራ ጭማቂ ገዙልኝ። ሸንኮራ ጭማቂ የደከምኩ ስለመሰላቸው የከተማ ልጅ ሞተ ብሎ ነው መሰለኝ የሸንኮራ ጭማቂ ገዙልኝ። እሱን ጠጥቼ ያው ድራሜ ገባን ምሽት። ከዛ ጠዛ ወሰዱኝ። ድራሜ የገባ በኋላ ጠዛ ለማለት ችግር ሁለት ኪሎ ሜትር ሶስት ኪሎ ሜትር ብቻ እንደዚህ ርቀት አላት፣ እሷም አላት መሀል ላይ። እዛ በቃ ከወንድሜ ከሸዋዬ ጋር ተገናኘን። እዛ እንግዲህ አገለገል። በመስጋና ላይ መስጋና፣ በመስጋና ላይ መስጋና ይገባሃል። በመስጋና ላይ መስጋና፣ በመስጋና ላይ መስጋና ይገባሃልና። በከብቶች በረት መስጋና አድረሃልና መስጋና፣ እስከ መስቀል ሞት መስጋና ታዘሃልና መስጋና፣ ለኔ ያረከው መስጋና ብዙ ነውና መስጋና ለስም መስጋና። በመስጋና ላይ መስጋና፣ በመስጋና ላይ መስጋና ይገባሃልና። በመስጋና ላይ መስጋና፣ በመስጋና ላይ መስጋና ይገባሃልና። አምላክ ስትሆን መስጋና ታስረሃልና መስጋና፣ የፈጠርከው እጅ መስጋና ገርፎሃልና መስጋና፣ የሁሉ ውርደት መስጋና ለኔ ነውና መስጋና ለስም መስጋና። በመስጋና ላይ መስጋና፣ በመስጋና ላይ መስጋና ይገባሃልና። በመስጋና ላይ መስጋና፣ በመስጋና ላይ መስጋና ይገባሃልና። ሃሌሉያ። ሁሉ እያለህ ተንከራተሃል፣ በቁርብ ሐሩር ወጥተህ ወርደሃል። ይህ ለእኔ እንደሆነ ጌታ ገብቶኛል፣ ክብር ይገባሃል። ሁሉ እያለህ መስጋና፣ ተንከራተሃል መስጋና፣ በቁርብ ሐሩር መስጋና ወርደህ ወጥተሃል መስጋና። ይህ ለኔ እንደሆነ መስጋና፣ ጌታ ገብቶኛል መስጋና፣ ለስም መስጋና። በመስጋና ላይ መስጋና፣ በመስጋና ላይ መስጋና ይገባሃልና። በመስጋና ላይ መስጋና፣ በመስጋና ላይ መስጋና
በመደርም በርት መስጋና ሶስቀን አድረሃለ መስጋና እስከ ሲኦልም መስጋና ወርደህ ወተሃለ መስጋና በዚህ ሁሉ ላይ መስጋና ድልን ነስተሃለ መስጋና ክብር ይገባሃል በመስጋና ላይ መስጋና በመስጋና ላይ መስጋና ይገባሃል ሃሌሉያ በመስጋና ላይ መስጋና በመስጋና ላይ መስጋና ይገባሃል Hallelujah. Amen.